سلام سلام ديت ناتشرين ترانساب تماروش بمولو كاني لوجيكين كريتيكال ثينكينج مي بالون كورس ابرن نوستالن هي كورس ابزان يونغ زي لفريشوتش بكلهم لي بالو ميتشل يونيفرسيتي اوتش تي ستال اهون دمو اينن كورس لموسد مي اسفلغواچو بتاغنيو طرو يهونوتن ሁለት መጻፎች ነግራቸዋለሁ የመጀመሪያ ኮንሳይስ ነው ኮንሳይስ መጻፍ ማለት አብዛኛው የሞጁላችን ፓርት ከነ ኤግዛምፕሉ ኮፒ ፔስት የተደረገበት መጻፍ ነው አብዛኞቹን መጻፍ አብዛኞቹን የኮርሱን የሞጁላችን ቦታ ብታዩት ከመጻፉ ጋር በጣም ተመሳሳይነት አላቸው ሁለተኛው ደግሞ ዘ ፓወር ኦፍ ሎጂክ ነው እሱኛው ልክ እንደ ኮንሳይስ በጣም አስፈላጊ መጻፍ ነው የፋይናል እና የሚድ ኤግዛሞች ሳይቀሩ ከነዚህ መጻፎች ላይ ተወስደው ነው የሚሰሩት የሚወጡት ስለዚህ ሁለቱ መጻፎች ብታገኛቸው በጣም አሪፍ ነው so አሁን ከኔ ጋር ሎጂክ ኤንድ ክሪቲካል ቲንኪንግ የሚባለውን ኮርስ እንወስዳለን በውስጡ 6 ቻፕተሮች አሉት የመጀመሪያው ኢንትሮዲዩሲንግ ፊሎሶፊ የሚባለው በዛው ውስጥ 5 ሌሰኖች አሉ እነሱን እናያለን ከዛ ሁለተኛው ቻፕተር ደግሞ ሎጂክ ነው ሎጂክ ውስጥ ደግሞ አርጊመንት እንዴት እንደሚሰራ ቫሊድ ኢንቫሊድ ሳውንድ አንሰር ኮጀንት አንጎጀንት የሚባሉት ነገሮች በዝርዝር እናያለን ከዛኛው ሶስተኛው ደግሞ ሎጂክ ኤንድ ላንጉጅ ነው ሎጂክ እና ላንጉጅን ሎጂክን ስንሰራ ምን አይነት ላንጉጆችን መጠቀም እንዳለብን ስንት አይነት የላንጉጅ አይነቶች እንዳሉ እሱንም በዝርዝር እናያለን ከዛ አራተኛው ቻፕተር ክሪቲካል ቲንኪንግ ነው እሱንም ውስጥ ያሉትን ፕሪንሲፕሎች ስታንዳርዶች ስለ ክሪቲካል ቲንኪንግ ስለ አርጊመንት እነሱን እናያለን አምስተኛ ዩኒት ፋላሲ ነው ኢንፎርማል ፋላሲ በጣም የሚመስጥ ፖርሽን ነው እሱንም ደግሞ አብረን እናያለን በጣም ደስ የሚል ፓርት ነው 22 የሚሆኑ ፋላሲዎች አሉ እነሱን በዝርዝር እናያለን ከዛም ቻፕተር 6 ደግሞ ፕሪፖዚሽን ነው ቻፕተር 6 አብዛኛው ዩኒቨርሲቲዎች አያስተምሩት ምናልባት ግን አንዳንድ ዩኒቨርሲቲዎች ሊያስተምሩት ስለሚችሉ እሱን እናያለን እሺ የመጀመሪያውን ፓርት እንጀምራለን ኢንትሮዲዩሲንግ ፊሎሶፊ መጀመሪያ ግን የኮርሳችን ስም እንደነው ሎጂክ ኤንድ ክሪቲካል ቲንኪንግ ነው ስለዚህ ሎጂክ ምን ማለት እንደሆነ እሱን ዲፋይን ከማድረግ እንጀምር ሎጂክን በሁለት መንገድ ዲፋይን እናደርገው እንችላለን አንደኛው አስ ኤ ፊልድ ኦፍ ስተዲ ነው ሁለተኛው ደግሞ አስ ኢንስትሩመንት ነው አስ ኤ ፊልድ ኦፍ ስተዲ እንዴት ነው ዲፋይን እናደርገው የሚለውን እኔ ኢት ኢዝ ኤ ብራንች ኦፍ ፊሎሶፊ that deals with the study of argument and the principle and method of right reasoning field and the field of study logicin kayeno yetelayayu argumentochin principle achon na method achon kenesu ga deal yemiyaderek ye field of study aynet no logic malet and the instrument demo it is something which can use to formulate our own rational argument and critically evaluate the soundness of other arguments and the instrument demo kayeno ሎጂክ ኢንስትሩመንት ማለት የሆነ ነገር ምን ተጠቀምበት ቱል ማለት አይደለ ስለዚህ ልክ እንደዛ አርጊመንቶችን እንዴት ፎርሙሌት እንደምናደርግ እንዴት እንደምንሰራ እንዲሁም ደግሞ ሌሎች ሰዎች ደግሞ ይሰራቸውን አርጊመንቶች እንዴት ሳውንድነሳቸውን እንዴት አድርገን ኢቫሉዌት እንደምናደርግ የምናጠናበት ሳይንስ ነው ሳውንድ ነው አንሳውንድ ነው ኮንጀንት ነው አይደለም ወይ ኢንቫሊድ ነው ኢንቫሊድ ነው ያለን ያንን አርጊመንት ኢቫሉዌት እናደርገው የሎጂክን እንደ ኢንስትሩመንት ተጠቅመን ነው ማለት ነው ስለዚህ ሎጂክ ዲፊኒሽን ይሄንን ይመስላል ክሪቲካል ቲንኪንግ ደግሞ የሚባለው ራይት የሆነ ሪዝኒንግ ማለት ነው ክሪቲካል ቲንኪንግ ማለት ራይት የሆኑ ኳስቸኖችን አስክ ማድረግ ራይት የሆኑ ጥያቄዎችን መጠየቅ ዲሲዥናችንን ከማድረጋችን በፊት ሜሪቱንም ጉዳቱንም ሁለቱንም ባላንስ አድርገን ስንመለከት ያኔ ክሪቲካል ቲንኪንግ ይባላል አሁን ደግሞ በዚህ ቻፕተር ውስጥ ዋና የሆነው ፊሎሶፊ የሚለው ነገር እንመልከት አብዛኛው ጊዜ ፊሎሶፊኛ የሚመስለን ኤቲዝም ጋርው እናገናኘው ነገር ግን እንደዛ አይደለም እግዚአብሔርን ከመካድ ወይም ማይሆን አይነት አስተሳሰብ ውስጥ መግባት አይደለም ፍልስፍና ማለት ስለዚህ ፍልስፍና ማለት ምን ማለት እንደሆነ እናያለን ፊሎሶፊ ማለት ጀነራሊ ብዙ አይነት ፋንዳሜንታል የሆኑ ፕሮብሌሞችን ኮንሰርን የሚያደርግ ስተዲ የስተዲ አይነት ነው ብዙ አይነት ኩዌሽኖችን ሬዝ ያደርጋል ለምሳሌ ስለ ኤግዚስታንስ ሊሆን ይችላል ስለ ኖሌጅ ስለ ትሩዝ የትኛው ነው እውነት ማለት ምንድነው ኖሌጅ ጄኒዩን የሆነ ኖሌጅ ምእሉ የሆነ ኖሌጅ ጋር መድረስ ይችላል ወይስ አይቻልም ኤግዚስታንስ
እኛ ራሳችን አሁን ኤግዚስት አድርገናል ወይስ በህልማችን ነው የኖርን ያለነው ወይስ የእውነትም የኖርን ነው ወይ እሚሉ ፋንዳሜንታል የሆኑ ኩዌሽኖችን ወይም ፕሮብሌሞችን አስክ ያደርጋል። ፊሎሶፊ ልክ እንደዚህ ነው ባህሪው አስክ ማድረግ ነው። አስክ ማድረግ ብቻ ደግሞ አይደለም ለነዚህ ፋንዳሜንታል የሆኑ ኩዌሽኖች አንሰር ለማግኘት የተለያዩ ፕሮሰሶችን ተጠቅሞ መልሱን እነታውን ፍለጋ ይሄዳል ማለት ነው። የሚጠቀማቸው ፕሮሰሶች ወይም ኢንቮልቭ የሚያደርግበት ደግሞ ሪዝን ራሽናል ክሪቲሲዝም ኤግዛሚኔሽን አናላይሲስ እነሱን ተጠቅሞ ለጥያቄዎቹ መልስ ይፈልጋል። ከዛ የተመለሱት መልሶች ደግሞ ኢቫሉዌት ያደርጋል እነዚህ የተጠየቁት ጥያቄዎች ትክክለኛ መልስ መሆናቸውንም ደግሞ ለማረጋገጥ ይሞክራል ማለት ነው። አሁን ደግሞ ልክ እንደዚሁ ፊሎሶፊ ስንል ቃሉ ራሱ ከየት መጣ ወደሚለው እንሄድ። ፊሎሶፊ የሚለው ቃል ኢቲሞሎጂካል ዲፊኒሽኑን ስንመለከት ወይም ስርወ ቃሉን ስንመለከት ከሁለት የግሪክ ቃላቶች ነው የመጣው። የመጀመሪያው ፊሊዮ እና ሶፊያ ከሚባሉ ከሁለት የግሪክ ቃላቶች ነው የመጣው። ፊሊዮ ማለት ላቭ ማለት ነው። ሶፊያ ማለት ደግሞ ዊዝደም ማለት ነው። ስለዚህ ሊትራል የሆነ የፊሎሶፊ ዲፊኒሽን ምንድነው ማለት ነው? ላቭ ኦፍ ዊዝደም ነው ማለት ነው። ስለዚህ የፊሎሶፊን ኢቲሞሎጂካል ዲፊኒሽን አየን። ነገር ግን ልክ እንደሌሎቹ ብራንች ኦፍ ስተዲዎች ፊሎሶፊ ይሄ ነው ምናምን ብለን ባጭሩ ዲፋይን እናደርገው አንችልም። ለምሳሌ ሂስትሪ ከተባለን ሂስትሪ ኢዝ ዘ ብራንች ኦፍ ሶሻል ሳይንስ ዛት ስተዲ አባውት ሂውማን ፓስት ላይፍ ወይም ደግሞ ዋትስ ባዮሎጂ ብንባል ባዮሎጂ ኢዝ ዘ ብራንች ኦፍ ናቹራል ሳይንስ ዛት ዲል ዊዝ ምናምን እያልን ዲፋይን እንደምናደርገው ለፊሎሶፊ እንደዚህ ክሊር ካት የሆነ ዲፊኒሽን ለመስጠት በጣም ይከብዳል። ለምን ካልን ፊሎሶፊ በጣም ከብዙ ኢሹዎች ጋር ነው ዲል የሚያደርገው። ሶሻልም ላይ ያሉ ኢሹዎች ላይ ዲል ያደርጋል፣ ናቹራልም ላይ ያሉትን የአይዲያዎች ኢሹዎች ዲል ያደርጋል፣ እንዲሁም ደግሞ ከሁለቱም ውጭ የሆኑትን ስፒሪቹዋል ነክ ነገሮችም ላይ ዲል ያደርጋል። ስለዚህ በአጭሩ ይሄ ነገር ይሄ ነው ፊሎሶፊ ማለት ይሄ ነው ብለን ክሊር ካት የሆነ ዲፊኒሽን ለመስጠት ያስቸግረናል። ግን ይህንን ደግሞ ስንል ፊሎሶፊ ኢሉሲቭ ነው ወይም ደግሞ ሪሞት ነው ከመልሶቻችን ከኛ ጥያቄዎቻችን የራቀ ነው ወይም ደግሞ የማይጨበጥ ነገር ነው ፊሎሶፊ ብለን ልንል አንችልም ማለት ነው። ፊሎሶፊ የሚጨበጥ ነገር ነው፣ ብዙ ሀሳቦችን የሚዳስስ የሆነ ቱል ነገር ነው። ስለዚህ ፊሎሶፊ ዘ ዲቨሎፕመንት ኦፍ ክሪቲካል ሀቢት ኮንቲኒየስ ሰርች ፎር ትሩዝ ኢን ዘ ኩዌሽኒንግ ኦፍ ዘ አፓረንት ማለት ነው። ፊሎሶፊ ማለት ኮንቲኒየስ እውነትን በጣም ይፈልጋሉ፣ ጥበብን በጣም ይፈልጋሉ። ስለዚህ ኮንቲኒየስሊ ነው እውነትን ለማግኘት ሰርች የሚያደርጉት። እንዲሁም ደግሞ ዘ ኩዌሽኒንግ ኦፍ ዘ አፓረንት ግልጽ ናቸው ብለን የምናስባቸውን ነገሮች ኩዌሽን ያደርጋል። ለምሳሌ አሁን በምድር ሞላላ መሆኗ ከመታወቋ በፊት ጠፍጣፋ ናት ተብሎ ነበር አይደለም የሚታሰበው። ስለዚህ ወይም ዝርግ ነች ተብሎ ነበር የሚታሰበው። በዛን ጊዜ ፕላቶ ምን አለ? ዝርግ ባትሆንስ ክብ ብትሆንስ ብሎ አፓረንት ነው ተብሎ በዛን ጊዜ የሚታሰበውን ነገር ኩዌስችን ስላደረገ በጣም ብዙ አይነት ነገር ደርሶበታል። በዛ ምክንያት ህይወቱ ሊያልፍ ይችላል። ግን እንዲህ ግልጽ የሆኑ ጥያቄዎችን መጠየቅም ነው ፊሎሶፊ ማለት። እኛ ግልጽ ናቸው ክሊር ነው ብለን የምናስበውን አፓረንት የሆኑ ጥያቄዎችን ሁሉ ሳይቀር ጥያቄ መጠየቅ፣ ለምን ሆነ፣ እንዴት ሆነ እያልን ጥያቄዎችን ስንጠይቅ ማለት ነው። በዚህ ምክንያት ነው ፊሎሶፊ ክሊር ካት የሆነ ዲፊኒሽን ልንሰጠው ማንችለው። ነገር ግን ፊሎሶፊን ለመረዳት ቀላሉ መንገድ ፊሎሶፋይዝ ማድረግ ነው። ፊሎሶፋይዝ ማድረግ ደግሞ ምን ማለት ነው ካልን ቱ ቢ ኮንፍሮንትድ ዊዝ ፊሎሶፊካል ኩዌስችንስ፣ ቱ ዩዝ ፊሎሶፊካል ላንጉጅ፣ ቱ ቢካም አኳይንትድ ዊዝ ዲፈሪንግ ፊሎሶፊካል ፖዚሽን ኤንድ ማኖቨርስ። ፊሎሶፊካል የሆኑ ኩዌስችኖችን መጠቀም ወይም ደግሞ ከፊሎሶፊካል ከሆኑ ኩዌስችኖች ጋር ራሳችንን ኮንፍሮንት ማድረግ መጋፈጥ መቻል እና ደግሞ የምንጠቀምበትም ላንጉጅ ደግሞ ፊሎሶፊካል የሆነ ላንጉጅ መሆን አለበት። ምን አይነት ነው ፊሎሶፊካል ላንጉጅ የሚለውን በቻፕተር 3 በቻፕተር 2 ቻፕተር 5 ላይ እንዴት ምን አይነት እንደሚመስሉ ትክክለኛ ፊሎሶፊካል ላንጉጆች ምን እንደሚመስሉ እናያለን። እንዲሁም ደግሞ ቱ ሪድ ፊሎሶፊካል ፊሎሶፈርስ ዘምሰልፍ ኤንድ ቱ ግራፕ ዊዝ ዘ ኢሹ ፎር ዋን ሰልፍ፣ የራሳችንን አይዲያ ለመያዝ የተለያዩ ፊሎሶፈሮች ምን ብለው እንደጻፉ እነሱ ያስቀመጧቸውን ፍልስፍናዎች ማንበብ ከዛ ውስጥ የራሳችንን ሀሳብ ግራፕ ማድረግ እንችላለን ማለት ነው። ሶቅራጠስ አንድ ጊዜ ምን ብሏል? ዋንደር ኢዝ ዘ ፊሊንግ ኦፍ ፊሎሶፈር ኤንድ ፊሎሶፊ ቢግን ኢን ዋንደር
بلوال فيلسوفاروچ ሁሉም ወንደር ይማድረግ ይሆነ የመፈለግ ፊሊንግ አላቸው ፊሎሶፊ ደግሞ የሚጀምረው ከመፈለግ ነው እነሱን ከመፈለግ ዕቀስን ከመፈለግ ጥበብን ከመፈለግ ትክክለኛ የሆነ ነገር ከመፈለግ ከነዚህ ነገሮች ነው ፊሎሶፊ የሚነሳው ስለዚህ ፊሎሶፊ እንዲኖር ግዴታ መፈለግ የሚለው ነገር መኖር አለበት ውስጣችን የሆነ ነገርን መሻት ስለዚህ በዚህ ምክንያት ሁላችንም በትንሹም ሊሆን ይችላል ግን በዚህ ፕሮሰስ ውስጥ ኢንቮልቭ አድርገናል ምክንያቱም የሆነ ምን ትክክል ነው ወይ ብለን ኩዌሽን ምን አደርገው የሆነ ጥያቄ በውስጣችን አለ ስለዚህ ከፊሎሶፊ ነፃነን እኔ ፊሎሶፊ ውስጥ ያለውበት እንደነላን ይችላል ቢሆን በትንሽዬ እንኳን ቢሆን ፊሎሶፊ ላይ ተነካክተናል ማለት ነው እዚህ ጋር ግን ማሰብ ያለብን ብቻችንን ስላሰብን ብቻ ፊሎሶፈር ነን አንባል ብቻችንን አንዳንድ ነገሮችን ስላወጣን ስላብሰለሰልን ነገሮችን እናምን ፊሎሶፈር ነን ማለት አይደለም ግን ምን ማንሳት ያለብን ጥያቄ ምን አይነት ነው ይሄ ቴክኒካሊ ሆኖ ጥያቄዎች ለምሳሌ ኮምፒውተር ስንጠቀም እንዴት ነው ኪቦርዱ የሚሰራው ብለን እዚህ ላይ ስላብሰለሰልን ፊሎሶፈሮች ነን እንባራን እንችላለን ምክንያቱም አንድ በዚህ ነገር ላይ እውቀት ያለው ሰው መጥቶ ስለ ኮምፒውተር ያጠና ሰው መጥቶ እንዴት ኮድ እንደሚደረግ ኤሲ ነካ የትኛው ኮድ መጥቶ ዲስክቶፕ ላይ አፓረንት እንደሚሆንልን ያስረዳን ይችላል ስለዚህ እንደዚህ አይነት ነገሮችን ስላሰብን ፊሎሶፈር አንሆንም ብቻችንን ቁጭ ብለን ስላሰብንም እንደዛ አንሆንም እንደምን ጠይቃቸው ጥያቄዎች ፋንዳሜንታል መሆን አለባቸው ቤዚክ መሆን አለባቸው እና እዚህ ጋር ደግሞ ሌላ ማንሳት ያለብን ነገር not all wisdoms are philosophy ሁሉም ፊሎሶፊዎች ደግሞ wisdom አይደሉም ምክንያቱም ፊሎሶፊ ማለት love of wisdom ነው ብለናል አይደል etymological definition ነገር ግን አሁን ለምሳሌ አንድ surgeon ሰዎችን የማከም ኦፕሬሽን የማድረግ ከዛ ማያስፈልገው ነገር አውጥ ቆርጦ ማውጣት እንዲሁም ሰዎችን መስፋትና ጥበብ አለው ያንን የማድረግ ቴክኒካሊ የሆነ ስኪል ነው ወይም ደግሞ ተምረን ኤክስፐርት ልንሆንበት ምን ይችላል ነገር ነው ስለዚህ እነዚህ ጥበቦች እንደ ፊሎሶፊ አይታዩ ለመጀመሪያ ጊዜ ፊሎሶፈር የሚለውን ቃል የተጠቀመው ፈላስፋ ወይም ሰው የግሪኩ ፓይታጎረስ ነው እሱ ነው ለመጀመሪያ ጊዜ ፊሎሶፈር የሚለውን ወርድ የተጠቀመው ማለት ነው ለምንድነው ደግሞ እሱ እንደዚህ ያደረገው ምን ማለት ነው ብሎ ነው ይሄን ስም ኮይን ያደረገው a person who clearly shows a marked curiosity in things he experiences ለሚያደርጋቸው ለሚያከናውናቸው everything curiosity ነው የሚያሳይ ሰው የሆነ ለምን ሆነ እንዲህ ያለ በቃ ጉጉት የሚያድርበት ሰው የሆነውን ነገር እንዴት እንደሆነ የሚጠይቅ ሰው ሲመለከት ይማ በቃ ፊሎሶፈር ነው ብሎ ስሙን ኮይን አደረገለት ማለት ነው ከሶክራተስ አንደርስታንዲንግ ዛንስተን ፊሎሶፊ ዊዝ ዘ ፊሎሶፊ ናስ ኤ ፐርሱት ኦፍ ዊዝደም ዘ ዴቨሎፕመንት ኦፍ ክሪቲካል ሃቢት ዘ ኮንቲኒየስ ሰርች ፎር ትሩዝ ኢን ዘ ኩዌስቲኒንግ ኦፍ ዘ አፓረንት ብሎ ሶስት ፖይንቶች ልናወጣ እንችላለን ከሶክራተስ አስተሳሰብ ማለት ነው the development of critical habit ማለት የሚነሱ ጥያቄዎችን እነዛ ላይ critically ማሰብ ለከና ወይም ለካ አይደለም በደፈናው ማለት ሳይሆን critically አስበን ስንናገር continuous search for truth ደግሞ ምሉ የሆነ እውነት ጋር እስክንደርስ ድረስ መሄድ ትክክለኛውን እውነታን እስከምናገኝ ድረስ አለማቆም ከዛ questioning the apparent ደግሞ ቀድም እንዳልኳችሁ ሁሉም ሰው apparent ነው ብሎ ግልጽ ነው ብሎ የሚያስበውን ነገር መጠየቅ ማለት ነው interrogate the obvious ማለት ነው ይሄ ደግሞ በሌላ አባባል ሌላው ደግሞ ጥያቄዎች ለጠየቅንም ብቻ ደግሞ ፊሎሶፈር አንባል ፊሎሶፈሮች ራይት የሆነ question ነው raise የሚያደርጉት ትክክለኛ የሆነ question ነው raise የሚያደርጉት ከዛ ደግሞ ለሱም ደግሞ መልስ ለማግኘት ያለጋሉ ማለት ነው ፊሎሶፊ ሁለት ሳይድ አለው constructive እና critical side constructive side የምንለው ምንድነው it attempts to formulate rationally defensible answer to certain fundamental questions concerning the nature of reality the nature of value and the nature of knowledge and truth ስለነዚህ ነገሮች attempt መልስ ለማግኘት attempt የሚያደርግልን ሳይዱ constructive side ይባላል ለተለያዩ issues መልስ ለማግኘት ነው ይሄኛው ሳይዱ የሚፈልግልን መልስ የትኛው ነው መልሱ ስለ ትሩዝ ስለ ኔቸር ኦፍ ሪያሊቲ ስለ ኔቸር ኦፍ ቫልዩ ስለ ቢዩቲ የትኛው ነው ቆንጆ ምንድነው እንዲያለም ያነሳልን ሳይዱ ኮንስትራክቲቭ ሳይድ ይባላል ክሪቲካል ሳይድ ደግሞ ምንለው
It deals with giving a rational critique, analysis, clarification, and evaluation of answers. Given two basic metaphysical, etymological, and axiological questions. ለነሱ ነገሮች የተሰጠው መልስ ኢቫሉዌት የሚያደርግልን ይሄኛው ይሄ ለነዚህ ቀደም በኮንስትራክቲቭ ሳይዱ የሰጠናቸው መልሶች አሉ አይደለ? እነሱ መልሶች ክሪቲካል ሳይዱ ደግሞ ኢቫሉዌት ያደርግልናል። አንሰሩ ክሊር ነው ወይ ራሽናል ነው ወይ ያለ አንሰራችንን ኢቫሉዌት ያደርግልናል ማለት ነው። ስለዚህ ክሪቲካል ሳይዱ መልሱን ኢቫሉዌት ያደርጋል፣ ኮንስትራክቲቭ ሳይድ ደግሞ መልስ ይሰጣል ማለት ነው። ፋንዳሜንታል ለሆኑ ጥያቄዎች ፊሎሶፊ ደግሞ አክቲቪቲ ነው። ፊሎሶፊ ዛን አክቲቪቲ ምክንያቱም ኢዝሊ ማስተርድ ለናደርገው ምንድነው ነገር አይደለም። ትምህርት ቤት ገብተን ወይ ዩኒቨርሲቲ ገብተን ፊሎሶፊ የሚባለውን ኮርስ ስለወሰድን ፍልስፍናን እንወራለን ማለት አይደለም፣ ወይም ደግሞ ማስተር ዳርገናል ማለት አይደለም። ስለዚህ ማስተር ለማድረግ ፊሎሶፊ ምንድነው ማድረግ ያለብን አክቲቪቲ ነው። ዴይሊ ራሳችንን ክሪቲካል ይሆን አውትስታንዲንግ ይሆን አስተሳሰብ ሐሳቦችን ማምጣት በነዛ ሐሳቦች ላይ የራሳችንን ኢቫሉዌሽን መስጠት ራይት ዮን ኩዌስቸኖችን አስክ ማድረግ እነዚህ ነገሮችን ስናደርግ ፊሎሶፈር ሆነን ማለት ነው እንጂ ዮነ ስኩል ውስጥ ገብተን ስለተማርን ብቻ ፊሎሶፊን አውቀናል ማለት አይቻልም። ስለዚህ ሌሰኑን ይሄንን ይመስላል። በጣም እንደወደዳችሁት አምናለሁ ምክንያቱም በጣም ኢንትረስቲንግ የሆነ ቶፒክ ነው ይሄ ትምህርቱ ራሱ ማለት ነው። ለዚህ አሁን ወደ ሌሰንቱን እንሂድ። ሌሰንቱ ላይ ደግሞ ቤዚክ ፊቸር ኦፍ ፊሎሶፊ የሚለውን እንመለከታለን። ፊሎሶፊ ምን አይነት ፊቸርሶች እንዳሉት እናያለን ማለት ነው። ከሌሎች የአካዳሚክ ዲሲፕሊኖች ጋር የሚለየው ከሌሎች ትምህርቶች ጋር ሜቢ ከአንትሮፖሎጂ ሊሆን ይችላል ከሶሺዮሎጂ ከምናምን ፊሎሶፊ ምንድነው የሚለየው የሚለውን ደግሞ እንመለከታለን። ፊሎሶፊ የመጀመሪያው ፊቸርስ ምንድነው? ፊሎሶፊ is a set of views or beliefs about life and the universe which are often held uncritically. ፊሎሶፊ ምንለው የset of belief ነው። በቃ የምናስባቸው የview pointsዎቻችን የbeliefዎቻችን በአጠቃላይ እነሱ ሲሰበሰቡ ፊሎሶፊ ይባላል ማለት ነው። ስለዚህ ግን ይሄኛው ደግሞ ሄልድ የሚደረገው አንክሪቲካሊ ነው። ስለዚህ ኢንፎርማል ሴንስ ኦፍ ፊሎሶፊ ይባላል ማለት ነው። ኢንፎርማል ሴንስ ነው፣ አንክሪቲካሊ ነው ሐሳቦቹን የምንይዛቸው። ሁለተኛው እዚህኛው ጋር ደግሞ ሌላ የምናነሳው ፖይንት ሃቪንግ ፊሎሶፊ ማለት ነው ይሄ። ምክንያቱም በተለያዩ ነገሮች ላይ ያለን ቪው ፖይንት ወይም ደግሞ ቢሊቫችን አይደለ? ስለዚህ ሃቪንግ ፊሎሶፊ የኛ ያለን ፊሎሶፊ ለምሳሌ referring to an informal personal attitude personal የሆነ አቲቲዩዳችንን ነው ይሄ ሪፈር የሚያደርግልን። ሰዎች ለምሳሌ ይሄ የኔ ፍልስፍና አይደለም እኔ ይሄን ፍልስፍና ልከተልም ሲሉ እንሰማለን። ስለዚህ ይሄ ማለት having philosophy ማለት ነው። እና having philosophy ደግሞ informal sense ነው። formal sense ደግሞ ምን እንደሚመስል በሌላኛው ፊቸርሱ ላይ እንመለከታለን። ስለዚህ ፊሎሶፊ ማለት set of view or beliefs ነው። ስለ ላይፍ ላይ ስላለን ስለ ዩኒቨርስ ስለተለያዩ ነገሮች ላይ ያለን set of view እና belief ፊሎሶፊ ይባላል። ግን ይሄ መርሳት የሌለባችሁ ምን ይሄኛው አስተሳሰባችን ደግሞ የሚመነጨው uncritically ነው። ይሄ ደግሞ informal sense ነው ማለት ነው። ቀጥሎ ደግሞ ይሄ ማለት ምን ማለት ነው ብለናል? informal sense having philosophy ነው። ሁለተኛው ፊቸርሱ ደግሞ philosophy is a process of reflecting on and criticizing our most deeply held conception and beliefs. ይሄኛው ደግሞ formal sense ነው። እነዚህ ያሰብናቸው beliefs እና views አሉ አይደለ? እነሱን criticize ማድረግ ወይም ደግሞ reflect ማድረግ ያለን አስተሳሰብ በማስረጃዎች ያስደገፈን reflect ስናደርግና criticize ስናደርጋቸው እሱ ደግሞ formal sense ነው ማለት ነው። formal sense ደግሞ ምንድነው? doing philosophy. ቀደም ያልኳችሁ informal sense ወይም having philosophy ከformal sense ወይም ደግሞ doing philosophy ጋር interdependent ናቸው። ሁለቱን ነጣጥለን ማየት አንችልም። ሁለቱም sense of philosophyዎች ያስፈልጋሉ equally having philosophy doing philosophy። አንድ ሰው having የሆነ philosophy ቢኖረውና do ካላደረገው ምንም value የለው።
ስለዚህ ድሪንግ ፊሎሶፊን ደሞ ለማድረግ መጀመሪያ የሆነ ፊሎሶፊ ሊኖረን ይገባል ለምሮአችን ውስጥ ስለዚህ ሁለቱ ኢንተርዲፔንደንት ናቸው መርሳት የለባችሁም ይሄንን ግን ሃቪንግ ፊሎሶፊ ብቻ ሰፊሽንት አይደለም ለድሪንግ ፊሎሶፊ ሰፊሽንት አይደለም ቀጥሎ ደሞ ያለው የፊቸር አይነት ሶስተኛው philosophy is a rational attempt to look at the world as a whole ይሄኛው ደግሞ ሶስተኛው የፊሎሶፊ part ነው ይሄኛው ደግሞ philosophy seeks to combine to conclusion of the various science and human experience into some kind of consistent overview overworld view rational የሆነ attempt ነው ምን ሞከረው world ላይ ያሉት ነገሮች as a whole ለመመልከት meaningful የሆነ interpretation ለመስጠት ያስፈልጋል ያ ደግሞ ክሪቲካሊ ነው ግን ሚኒንግፉል የሆነ ኢንተርፕሪቴሽን ስንሰጥ ቫሪየስ የሆኑ ሳይንሳዊ ሜቶዶችን ተጠቅመን ነው ኮንክሉድ የምናደርገው ያንን ነው የሚያወራልን አራተኛው ደግሞ ፊሎሶፊ ዘ ሎጂካል አናላይሲስ ኦፍ ላንጉጅ ኤንድ ዘ ክላሪፊኬሽን ኦፍ ዘ ሚኒንግ ኦፍ ዘ ወርድ ኤንድ ኮንሰፕት ይሄ ደግሞ ሚለ ምንድነው ፊሎሶፊ አንደኛው ስራው ለቃላቶች ኢቲሞሎጂካል የሆነ ዲፊኒሽን መስጠት ቃሉ ራሱ ምን እንደሆነ አሁን ለምሳሌ ኖሌጅ ላይ አይደለ ኖሌጅ ምንድነው ያለ ይጠይቃል ወይ ደግሞ ኖሌጅ የመጣበትን ስርወ ቃሉ ቀደም ፊሎሶፊ ዲፋይን ለማድረግ ስንጀምር ኬት እንደመጣ አይተናል አይደለ ፊሎሶፊ የሚለው ቃል ከግሪክ እንደመጣ ምናምን አይተናል ስለዚህ ልክ እንደዚሁ ፊሎሶፊ ለቃላቶች ለተርሞች ክሊር የሆነ ሚኒንግ ለመስጠት ይሞክራል ማለት ነው አንዳንድ ፊሎሶፈሮች እንዲሁም ይሄ የፊሎሶፊ በቃ ብቻኛ ተግባሩ ነው ወይም አንደኛ ተግባሩ ነው ሜን ታስኩ ነው ብለው እንትን ይሉታል አንዳንዶቹ ደግሞ እንዳልሆነ ያምናሉ ግን ብቻ አንደኛው የፊሎሶፊ ፊቸር የተለያዩ ነገሮችን ሲያይ መጀመሪያ ሚኒንግ ከመስጠት ነው የሚጀምረው እሺ ቀጣዩን ደግሞ ስንመለከት አምስተኛው ፊሎሶፊ is a group of perennial problem that interests people and for which philosophers always have sought answer. ይሄኛው ደግሞ ስለ deepest የሆኑ questionsዎችን የምንጠይቅበት ነው. Philosophy presses its inquiry to deepest problem of human existence. deepest የሆኑ questionsዎችን በጣም በቃ perennial ያልሆኑ problemsዎችን የሰዎች በቃ የመጉጉት ያለባቸውን ቦታዎች ይዳስሳል ማለት ነው ለምሳሌ አብዛኞቻችን ስንጠይቀው what is the meaning of life እንላለን እነዚህ በቃ deeply አብዛኛው ሰው ውስጥ ያሉትን questions ask ያደርጋል ከሞትኩ በኋላ ወዴት ሄዳለሁ ከዚህ በፊት ስወከት መጣው ምናምን የሚባሉ fundamental የሆኑ life issues ሊሆን ይችላል ስለተለያዩ ማተሮች ስለተለያዩ ሐሳቦች question ያደርጋል ማለት ነውና answer ለማግኘት የሶሉሽኖችን ለማግኘት ይሞክራል ይሄን ደግሞ ሲሞክር የሚጠቀምባቸው የተለያዩ አይነት ሲስተሞች አሉ ወይም ቲዮሪዎች አሉ ለምሳሌ አይዲያሊዝም ሪያሊዝም ፕራግማቲዝም አናላይቲክ ፊሎሶፊ ኤግዚስታንሻሊዝም ምናምን በጣም ብዙ አይነት ፕሮሰሶች አሉ እነሱ ሊጠቀም ይችላል ማለት ነው ሰዎች እንደዚህ ጥያቄ ባይጠይቁ ኖሮ ፊሎሶፊ አሁን ያለበትን ቦታ አይደርስም ስለዚህ ለፊሎሶፊ የመጀመሪያው መሰረቱ ኢንፍሉዌንስ የሚያደርገው አይዲያ ላይ ዲል ማድረጉ ነው ማለት ነው ስለዚህ ፊቸርሶቹም አየን እንደወደዳችሁ ታምናለሁ ሌሰን 3 ሌሰን 4 እና ሌሰን 5 ደግሞ በቀጣዩ ጊዜ እንደምንመለከተው